ፎቶና ጨዋታ አይ ቲንክ ያ ሰው እንደዛ ስለሆነ ልን ይችላል አንተን የሚያስጨንቅ እዛው ራስ ልን ይችላል ነው ነገር እንደኔ ነው ኖሮ እኔ የሰው ሀ ያነሰው ልጠጣ ይችላል በሌላ እንዳታዩብኝ እንደዚህ አሁን እንደዚህ የሚያስብ ሰው አለ እንደታዋቂ ከምን ነው ታዋቂ አይደለም እንደታዋቂ ሰው ለምን አክታታረግኝ ታዋቂ ሰው እንዴት ነው የሚያረጋው ሐሳብሽን ለመግለጽ የምትጠቀሚያቸው ቃላት ሐሳብሽን የምትገልጪባቸው ምሳሌዎች ጨምሮ የሆነ ብስለት ይታየኛል ከየት የመጣ ብስለት ነው chin down አገጭሽን ትንዝቅ ነገር ፉንጋነሽ ፉራሽ ፎቶና ጨዋታ እስቲ አሁን ደሞ ስለ ፊልም እንጫወት መጀመሪያ ፊልም ስትጀምሪ በ10 ሺህ ብር እንደጀመርሽ አስተውሳለሁ መጨረሻ ስንት ደረሰሽ? ፊልም ክፍያ? የመጨረሻው ስንት ነበር? የ60 ከለሊቱ ነው? የመጨረሻ እሱ ነው የሰራሽ? 150 ሺህ ብር። ኢማጂን ብዙ አይደለም ብዙ መስሎ? ብዙ አይደለም። ግን 10 ምናምን አመት ነው አይደል? ጋፕ ያለው 12 ምናምን አመት። በ12 አመት ውስጥ በአመት 10 ሺህ ብር ጨምረሻል ቢያንስ መሰለኝ። እሱ ማጨምር ግን ጨምረ ስራምና ማለት እኮ ብዙ ነው በጣም ብዙ ነው አዎ የዛን ጊዜ 10 ሺህ ብር እና አሁን 150 ሺህ ብር እኩል አይደል ለብር አይደለም በጣም ሰራው አሁን 60 ከለሊቱ አስበው በጣም ብዙ ስትራግል ያለበት ፊልም ነው አይ እውነት ለመናገር አብረንም ስለሰራ ገንዘብ ላይም ብዙ የምትከራከሪ የምትጠይቂም ሰው አይደለሽም ማለት እውነት ነው ፊልም ላይ ብዙ ማስተካከል ይጠይቃል ከራከራል ፊልም ላይ ግን በጣም ስለምወደው እና ደስ ስለሚለኝ ነው እንጂ ብር እንደዚህ ክፈሉ ምናምን ቢያልከራከርም ፍልም ደስ ይላል በጣም የደነቀኝ ነገር ልጠይቅሽ በጨስ ተደብቄ ላይ ስንተዋወቅ ብዙ ማውራት ማትችልች ሐሳቧን መግለጽ ማትችልች ወይንም ማትፈልግ ወይንም መታፈር ብለን ልንገልጸው እንችላለን እንደዛ ነበርሽ እና ቁም ነገር የሚባልም ነገር ጭንቅ ነበር የሚልሽ ቁጭ ብለን እየተጫወተን የሆነ ቁም ነገሩ ሲበዛ ይያለ ወደ ጎን እንደሚሄድ ሰው ብድግ ብለሽ ነው የምትሄጂው አሁን ደግሞ የድሜ ነው ቃለ መጠይቆችሽን ስመለከት እምትናገሪያቸው ነገሮች ሐሳብሽን ለመግለጽ እምትጠቀሚያቸው ቃላት ሐሳብሽን እምትገልጪባቸው ምሳሌዎች ጨምሮ የሆነ ብስለት ይታየኛል ከየት የመጣ ብስለት ነው በመኖር በማንበብ በመማር ቤትኛው አይ ቲንክ በመኖር በሚለው ቢው በሄው ላይክ ህይወት ውስጥ በሚያጋጥሙ ነገሮች ላይክ በምታገኘው በምታጣበት ሰዓት ላይክ ህይወት የሚያስተምርህ በጣም ትልቅ ነው ከምንም ነገር በላይ ህይወት ሲያስተምርህ በጣም ራስህ ላይ በጣም ለውጥ ታያለህ ከምንም ነገር በላይ ማለት ነው ህይወት ላይ በጣም ብዙ ነገር አይቻለሁ እንደዚህ ከጭስ በተደብቄ በኋላ ኦልሞስት ስንት አመት 10 አመት ነው ይሁን አልፎታል በዚህ ውስጥ ብዙ ህይወት ውስጥ ሊያስተምሩኝ የሚችሉ ነገሮች አጋጥሞኛል በዛ ውስጥ ብዙ የተማርኳቸው ነገሮች አሉ። አይ ቲንክ መጀመሪያ የአማርኛ ችግር ነበር የነበረብኝ። የቋንቋም ሊሚቴሽን ነበር። የቋንቋ ላይ ትንሽ እንትን ነበርኝ። ከዛ ደግሞ ሐሳቤን የምገልጽበት መንገድ ህይወት ያሳየችኝ ምንም ነገር አልነበረም በዛ ሰዓት መሰለኝ። እና ማወራው ነገር አይኖርኝም እንደዛ ይመስለኛል እንደዛ አስባለሁ። አሁን ግን ብዙ ላይክ በዛች በትንሹ አመት ብዙ ነገር አይቻለሁኝ ላይክ መወደድ መካድ ማግኘት ማጣት ብዙ ነገር ሶ እነሱ ነገሮች ተደማምረው ህይወት ላይ
ብዙ ነገሮችን ያስተምራሉ ብዬ አስባለሁ። በዛ የመጣ ይመስለኛል። አሁንም ብዙ ይቀርኛል ብዬ አስባለሁ ገና ነኝ። ምክንያቱም ሐሳቤን በደንብ ኤክስፕሌን ማድረግ የምችል ሰው ብሆን ደስ ለሚለኝ አሁንም ይቀርኛል። ግን በልምድም የሚመጣ ነገር ነው። ፖድካስት በጣም ነው ማየው፣ ኢንተርቪውዎች በጣም ነው ማየው። የታዋቂዎችም የኔሮናል ሰዎችም ምናምን ኢንተርቪው ታሪክ ኢንተርቪው የሚባል ባል ነው ያለው በጣም እነዚህ ነገሮች ረድተውኛል ብዬ አስባለሁ። በትንሹም ቢሆን ጓደኞቼም ጎበዞች ናቸው። እነሱም ሲያወሩ ምናምን እሰማለሁኝ፣ ሀሳባቸውን ሲገልጹ እንዴት እንደሚገልጹ በጣም ጎበዞች ናቸው። እና እኔ ነኝ እንደውም ከግሩፑ በጣም ኤክስፕሌን ማድረግ የማልችል ሰው የሚባለው እኔ ነኝ አሁንም ድረስ። ከእነሱም ብዙ የተማርኩት ነገር አለ። ያ ነው። ከጓደኝነት ጋር በተያያዘ ሌላው የሚገርመኝ ነገር በተለይ ሴት ጓደኞችሽ ጋር ስትገናኙ በጣም ትስቃላችሁ። በጣም በቀላል ነገሮች ነው የምትስቁት። ኮካ ተከፈተ እና ፕስ ሲል ፕስ አለ ብሎ የመሳቅ ያክል ቀላል በሚባል ኮካ ፕስ አለ ብሎ አይነት የመሳቅ እና እሱን ተከትሎ እንደውም አንድ ጓደኛችን ሊመክራችሁ ቁጭ አድርጎ ሁሉ የገጠማችሁም ነገር አለ። ንገረኝ እስኪ ምንድን ነው የሚያስቃችሁ እንዲህ በቀላል ነገር? እኔ አሁን ለምሳሌ ብዙ ጊዜ ከጓደኞቼ ጋር ግባባለሁ በሳቅ ደረጃ። አጋጣሚ ሆኖ የምጠብሳቸው ጓደኞች ልን ነበር። አጋጣሚ ሆኖ በቃ ጓደኞቼ የሚሆኑ ሰዎች ወይ አስለምዳቸዋለሁ ወይ ደግሞ እንደዛ እንደኔ አይነት የቴስት ያላቸው ሰዎች ነው የሚሆኑት። እና ስንገናኝ በጣም ከባድ የሆነ ነገር ነው የሚፈጠረው። በቃ ማንም ሰው ቁም ነገር ማውራት አይችልም። ከጧት ጀምሮ እስከ ማታ በቢሆንስ ምናምን ልንስቅ፣ እንዲህ ባረግስ፣ እንዲህ ቢያረግስ ምናምን እያለን ራሳችን እየፈጠርን በቃ እየሳቅን ልንውል እንችላለን። እና ኖርማል ሰው ሲመጣ ይሄ አሁን ኮሜዲያን ምናምን ቆሞ ሲያወራ የሚያስቀው ሰው አለ አይደለ? አሁን እንደዛ አያስቀኝም። ኮሜዲያኑ ብዙ አያስቁሽም? አያዝና ኮሜዲ ተብሎ የሚቀርቡ ቀልዶች ቀልድ ልንገርሽ ተብዬ ብዙ አይደለም። ቀልድ ተነግሮኝ አልስቅም። በቃ እዛው በሚፈጠሩ ነገሮች ምናምን በጠይቄ የጅል እንትን ታውቃለህ፣ የጅል የሚባል አይ ነው። በቃ ግልጽ ለማድረግ እኔ እንደ ጓደኛ የማውቀው ልንገራችሁ፣ እያወራችሁ ቃላት አትሳሳቱ። ሰላም ፊት ለምሳሌ በጣም እላለሁ ብሎ ቢጣም አለ ብላ ቢጣም ሲል እኔ አሁን ትልቅ ሰውም ምናምን ሊሆን ይችላል። በጣም ልክ አይደለም፣ ትልቅ ሰውም ሊሆን ይችላል ምናምን። ቃላቶች ከተሳሳተ በጣም ነው የሚያስቀኝ። ጓደኞች በጣም ነው የሚያስቃቸው። እና ይሄ ኖርማል ሰው ሲመጣ ግሩፓችን ውስጥ ምናምን ግራ ነው የሚገባው፣ ምንድን ነው ይሄ ያስቃል ምናምን ብሎ ሊያስብ ይችላል። አንዴ የሁለታችን ጓደኛ የሆነ ቁጭ አርጎ ሊመክረን ጓደኛና እኔ በቃ ምንም ቁም ነገር አናወራም፣ መሳቅ ብቻ ነው እና ይሄ ልክ አይደለም ብሎ አስቦ ሊመክረን ነው እና ይሁላችሁ ብሎ ጀመረ ማለት ነው። ገና ሲጀምር ሊመክረን ነው ብለ ምን እያለ ነው ብቻ ሰው እዛው ያየ ሳቃችሁበት እንደገና በቃ ተውኩታል። ተውኩት፣ ተስፋ ቆረጠባችሁ። አሁን ትንሽ ቁም ነገር አወራለሁኝ። ያኔ ግን ደግሞ በጣም ነበረ በቃ ከቁም ነገሩ ይሄ መጃጃላችን ነው የሚበልጠው። እንደዚህ አይነት ነገሮች ናቸው የሚያስቁኝ። አሁን ለምሳሌ አንተ በጣም ነው የምታስቀኝ። የጅል ቀልድ ነው አንተ ቀልድ ልንገርሽ ምናምን ብለህ አትቀልድም። አልችልም አላቅም ስታወራ ምናምን። ሙሉዓለም ጌታቸው በጣም ነው የሚያስቀኝ። አለም ሰገድ በጣም ነው የሚያስቀኝ። ነብሱን ይማሩ ባባ በጣም ነው የሚያስቀኝ። ሰለም ቦጋለ በጣም ነው የሚያስቀኝ። ብዙ የሚያስቁኝ እኮ አሉ፣ ኮሜዲያን ግን አይደሉም። ዝም ብሎ እንዲህ በጫወታ በቃ እንደዚህ ሲያወሩ ምናምን በጣም ነው በቃ የምስቀው። አሁን ከእነሱ ጋር ስሰራ በቃ ሳቅ ነው በቃ፣ ሌላ ነገር የለም። አሁን ደግሞ እዚህ እንትን የሚባሉ አውራ ምናምን አውራ ነው የሚባሉት መሰለኝ፣ አውራዎች ነው ምናምን ነው ዩቲዩብ ላይ ሶስት ልጆች ቁጭ ብሎ ሪያክሽን ሚሰሩ። አሁን እነሱ
በጣም ነው የሚያስቁኝ። አብራቸው ነው የሚጃጃለው በቃ። ምናቸው ያስቁኝ? እነሱ ራሳቸው እኮ መሳቅ ነው ስራ። እነሱም ቀልድ እየነገሩ አይደለ? እዛው ቪዲዮን ያይታል፣ ከዛ እያዩት የሚፈጥሩት እዛው እርስ በርሳቸው የሚያወሩት ነገር በጣም ነው የሚያስቀኝ። በዚህ አጋጣሚ አውሮች በጣም ነው የሚያስቁ። ምታስቁኝ። ኪፕ ሚ ማሳቂንግ፣ ማሳቃችሁን ቀጥሉበት። ተመልካቾቻችን እየሳቅን እየተጫወትን ነው የምንገኘው። ይህ ፕሮግራማችን ፎቶና ጨዋታ ከፍጼ ጋር። ራሴን ሳቆላ ምትሰማሽ? ከፍጼ ጋር ፎቶና ጨዋታ ከፍጹም አስፋው ጋር የተሰኘውን ፕሮግራማችንን ነው እየተከታተላችሁት የምትገኙት። እዚህ ጋር የፎቶ ሴታፕ አለ፣ በዛም አቅጣጫ የፎቶ ሴታፕ አለ። ከሰላም ጋር ፎቶ እንነሳለን። በዚህም ሁሉም ለፎቶም ለቪዲዮም የሚመች ትልቅ ስቱዲዮ ነው ያቋቋም ነው። እንደምትመለከቱት ዋይዱን ካሜራ አሳይልኝ። ይህን የሚመሰለ ወለል ያለ ስቱዲዮ ነው ያለን። እዛ ውስጥ ፎቶ እየተነሳን እንጨዋወታለን ብዬ ነው ሰላምን የጋበዝኳት። ወደ ጓደኝነት እንምጣ። እንግዲህ በጓደኝነት አብረን ስንኖር እኔ እንኳን ሳውቅ በእኔም ህይወት ውስጥ መጥተው ያለፉ ጓደኞች አሉ፣ በአንቺም ህይወት ውስጥ መጥተው ያለፉ ጓደኞች አሉ። ይህ ሁሉ ሰው መጥቶ ከሄደ እኔ አልመችም ማለት ነው። ለጓደኝነት የምልባቸው አጋጣሚዎች አሉ። አንቺ ራስሽን ስትገመግሚ እኔ በጣም ለጓደኝነት የምመች ሰው ነኝ ብለሽ ታምኛለሽ? እውነት ነው። አንተ እንዳልከው አስቤ አውቃለሁኝ። እኔ ግን መጥፎ ሰው ነኝ እንደ ምናምን ብዬ አንዳንዴ ሲደጋገምብህ ምን ማለት መጥፎ ሰው ነኝ እንዴ ለጓደኝነት አልሆንም ማለት ነው ወይ ብለህ ልታስብ ትችላለህ። እኔም አስቤ አውቃለሁ፣ ግን አንዳንዴ ሳየው አሁን ላይ ሆኜ ሳየው በተግባር ላይ አሁን ጥሩ ጓደኛ የሚባል ምን ሲሆን ነው? መጥፎ ጓደኛ ሲባል ምን ሲሆን ነው? ትልቅ ስትሆን ስታድግ ታውቀዋለህ ልዩነቱ አይደል? መጥፎ ጓደኛና ጥሩ ጓደኛ። ሰው ጥሩ ጓደኛ የሚባለው ያላቸው ባህሪው ምንድን ነው? እንደዚህ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ያደርጋል፣ እንደዚህ ያደርግ፣ እንደዚህ ምናምን የሚሉት ነገሮች ታውቃቸዋለህ ለይት። ሰው ሳየው የተወሰኑ እኔ ላይ አለ፣ ፐርፌክት አይደለሁም፣ ግን ጥሩ ጓደኛ መሆን እችላለሁ ብዬ የማስብበት አያለሁኝ። እንደ ሰው ላይክ ምሳሳታቸው እንዳለ ሆኖ ጥሩ ጓደኛ መሆን እችላለሁ ብዬ ግን አስባለሁ። በጣም ጥሩ ጓደኛ ነኝ ብዬ አስባለሁ በደንብ። ያን ያስባለሽ ምንድን ነው ትልቁ ኳሊቲሽ? እነዚህ የሚባሉ ኳሊቲዎችን አሉ ብለሻል። ያንቺ ትልቁ ኳሊቲሽ ጓደኝነት ላይ የትኛው? ሰው ልቡን ነው የምወደው እኔ። አንተ ፍጹም ሆንክ፣ ፍጹምነትህን አሁን ለምሳሌ አንተ ታዋቂ ነህ፣ የሚኖርህ በእውቅና ውስጥ ይዛቸው የምትመጣ ነገሮች አሉ። ግን ታዋቂ ስለሆንክ ወይ ሀብታም ስለሆንክ ወይ የሆነ የተለየ ሰዎች አንተን ሊወዱህና አንተ ጋር መሆን ሊፈልጉበት የሚችሉ ነገር ኖሮ ልብህ አሪፍ ካልሆነ ማንም ሁን ምን አትመቸኝም። እኔ ልብ በጣም ነው የማየው፣ ጓደኛም ለማድረግ ጓደኛም ለመሆን። ጓደኛ ለመሆን መጥፎ ባታስብ እንኳን ለዛ ሰው ምንድን ነው ጥሩ ባታስብ እንኳን መጥፎ ማሰብ አለበት ብዬ አላስብም። ሰው በቃ ምንም ዝም ማለት ትችላለህ። እኔ ደግሞ ለጓደኛ ጥሩ ነኝ ብዬ የማስብበት መንገድ አንተ ስትመጣ ከአንተ ምንም እንድታደርግልኝ አልፈልግም። ጓደኛ እንድትሆን እንድወድህ ምንም እንድታደርግልኝ አልፈልግም። በቃ ጥሩ ሰው ከሆንክ ጥሩ ነህ፣ ልብህ ጥሩ ከሆነ ነህ። እና በተለየ መንገድ የተለየ መንገድ ትሪት እንድታደርገኝም አልፈልግም። እንደ ጓደኛ ትሪት እንድታደርገኝ ነው የምፈልገው። አሁን እዚህ ሙያ ውስጥ ስትሆን ሰው የሚመስላቸው ማሽቃበጥ የአንተ ጓደኛ ለመሆን ማሽቃበጥ ያለበት ምናምን የሚመስለው ብዙ ሰው አለ። እኔ አሁን አንቺ እኮ እንትን ነሽ አንቺ እኮ ምናምን ብሎ ዝም ብሎ ሁሌ የሚያደንቀኝ ሰው አይመቸኝም። እንዴ ሰው ነኝ እኮ ምንድን ነው? ኧረ ተሳስቻለሁ ንገረኝ እንጂ የተሳሳትኩት እንድትነግረኝ ይፈልጋል የተሳሳትኩት ነገር እንጂ ሁሌ ጥሩ ነገር የምትነግረኝ ከሆነ ይሄ ነገር እንዴት ነው ትጠራጠሪያለሽ? እንደ ሰው ትሪት እንዲያደርጉኝ አይ ቲንክ ፈቅድ በደንብ ነው የምፈቅደው። እና ያ ነገር አይ ቲንክ የሚወዱት ይመስለኛል ጓደኞች። አንድ ቃለ መጠይቅሽም ላይ እንደዚሁ እኔ ካልኩሌት እያረኩ አልኖርም ስትይ
ግን አይደረግም እንዴ ካልኩሌት ሰው ሲኖር ህይወቱ ላይ እንዴ ቢሆን ደስ እንደ ምናም ብሎ ካልኩሌት የሚያረጋው ነገር የለም የሚል ጥያቄ መጥቶብኝ ቀመር የሚል ቃል ነው ይመስለኛል ካልኩሌሽንን የሚገልጸው አልቀምርም እንደዚህ ይሄ ቢሆን ይሄ ይሄ ቢሆን ይሄ እንዲያልኩኝ አስበይና እንደዚህ አርጌ አልኖርም ይመስለኛል አባባሉ ምን ማለት ነው ሰው ልጅ እንደዛ ቀምሮ ቀመር ይዞ አይኖርም ወይ መኖር የለበትም ወይ እንግዲህ አይ ቲንክ ኖራል ለኔ ይኖራል ማረግበት ሰዓት ሊኖር ይችላል ግን ብዙ ነገሬን በዛ መንገድ ውስጥ እንድኖር አልፈልግም አንተ ስትወደኝ ዝም ብሎ የሚመጣው ነገርህን ነው የምፈልገው እንጂ ሰላም እስኪ እንደዚህ ባረግ ደግሞ ሰላም እንድትወደኝ ወይ እንደዚህ ባረግ ምናምን ብለህ አስበህ ስትመጣ አልወደውም ለምሳሌ እኔም እንደዛ አንተ ላይ ማረግ አልወደውም ያንን ስሜቴን መኖር በሚለው ሚያዘው ምስተሌ ስሜቴን መኖር ነው የምፈልገው የተሰማኝን እኔ አስቢበት ምናምን ተጨንቄ እንደዚህ ባረግ እንደዚህ ቢሆን እንደዛ ምናምን ብዬ ማመጣው ነገር አልፈልግም አሁን ለምሳሌ ጓደኞቼ ጋር ሲሆን መጨነቅ አልፈልግም ለማወራው ነገር ሁሉ መጠንቀቅ አልፈልግም እንደዛ እንደሆን ስታረገኝ ነው ሪል ጓደኛዬ ነህ ብዬ ማስበው ግን ለማወጣውና ለያንዳንዱ ለማወራው ነገር ሁሉ እየሰነጠክ እንትን የምትፈጥርበት ከሆነ ራስ ትርጉም የምትሰጠው ከሆነ አላወራም ዝም ነው ማለት ምክንያቱም ስሜቴ ነው ምኖረው ነው ስለዚህ ብዙ ሊከፋ ይችላል ስሜት በመኖር ቢቀየርሻል ስሜቴ ነው ምኖረው ጓደኞቼ ፊትም ቤተሰቦቼ ፊትም ኦፍ ኮርስ ስራ ላይ ሲሆን ያው ስቴፖች አሉ የምታስባቸው ነገሮች አሉ እንደዚህ ማረግ የለብኝም እንደዚህ መስራት የለብኝም ብለ የምትቀምራቸው ቃሉ ግን ከባድ ነው የምታስባቸው ነገሮች ይኖራሉ ይሄን ማድረግ የለብኝም ስራዬ ላይ ሶ ይሄ እንዳይበላሽ ይሄን ባደርግ ምናምን እላለሁኝ ግን ሪል የሆነ ጓደኝነት ላይ ፍቅር ላይ ፋሚሊ ላይ ሄጄ ግን እንዲባረግ እንዲባላረግ ምናምን ይያልኩኝ አላቀምርም አዎ በፍጹም ማረግም አልፈልግም ያረኩ ካተገኘሁም ባላረግ ደስ ይለኛል ስሜትን መከተል ስቲ ስሜት ደግሞ ሁሌ ልክ አይደለም ማለት ስሜት አዎ ልክ ብሳሳት ይሻለኛል በዛው ከመቀመረው በጣም ከመጨነቅበት አዎ ብሳሳት እየተሳሳትኩኝ ያረምኩት ቢሄድ ይሻለኛል አጥኝ ነፍተ ደም ብሳሳት አይቀርም ብትቀምር ራሱ ሶ ስሜትም ኦፍ ኮርስ እንዳልከው ተሳሳት አለ ሁሌም ልክ አይሆንም ቀመርም ሁሌ ልክ ልትሆን አትችልም ሁለቱም ያው ነው አትሊስት ስሜት መኖር የትየኖክ የተሳሳትክ የታረምክ ብትሄድ ይሻላል ታዋቂነቱን የሚረሳ ሰው ብዙ አላቅም በሙያችን ውስጥ ብዙ ሰው ጓደኞች አሉ ታዋቂ የሆኑ አንቺን ጨምሮ አብዛኛው ሰው ታዋቂነቱን ኮንሺየስ ነው በሚያረጋቸው ነገሮች ቅድም ካነሳነው ሐሳብ አንጻር ካልኩሌት የሚያረግ ብዙ ሰው አለ እኔን ጨምሮ ማለት አሁን እንደዚህ ቢይ እዚህ ጋር ቢበለኝ እንደዚህ ባክ አሁን ከዛ ጋር ሰው ዲያይን ይችላል ያውቀኛል ምናምን የምትዩ ዝም ብሎ ምሳሌ እና በተቃራኒው ነሽ አንቺ በጣም የሚደንቀኝ አብረን በመኖር ሂደት ውስጥ ካወቅኩሽ ጊዜ ጀምሮ ታዋቂነትሽ ብዙ ጊዜ ተዛ አይልሽም እንዴት ነው የምትረሺው አይገባኝም አይ እንጃ እንዳልከው ነው ስሜቴን ስለምኖር ነው መሰለኝ አይ እንግዲህ ሱም ያግዛል አይደል ብዙ ጊዜ መርሳትም ጉዳትም የሚሆንበት ሰዓት አለ መርሳት ደግሞ ጥቅም የሚሆንበት ሰዓት አለ መጎዳበት ሰዓት አለ በመርሳት ምክንያት ግን አንዳንዴ ላይክ ካረሳው ደግሞ እንዳልኩ መጨነቅ በጣም ነው የሚጠላው መጨናነቁ ማለት አልፈልግም ምንም በተለይ ምንም ትርጉም በሌለው ነገር መጨናነቁ ተገቢ ነው ብዬ አላስብም በተለይ አሁን ታዋቂ ስትሆን ምናምን ያንዳንዱ ለያንዳንዱ ነገር የሚጨነቅ ብዙ ሰው አለ አይደል አቀማመጡን የሚያስተካክል አወራሩን የሚያስተካክል እኔ ደግሞ ላይክ ማልቀጥልበት ነገር መጀመር አልፈልግም ከጀመርኩት አንድ ቀን እንደማፈርሰው ስለማቅ ደሞ እንደዛም ሆነ ያስመስል ክራስን ሳትኖርም ሳትሆንም መኖር ከባድ ነው
አንድ ቀን ማፍረሳ አይቀርም አይደለ? መተው አይቀርም ይተክምህና ተዋል ራስን ይጀምራል። ሶ ያንን ስለምፈልግ ከመጀመሪያም ጀምሮ እኔን ነው እንዲያቀኝ ፈልገው ሰው አንድ አዲስክሬት ማድረግ ካራክተር እንዲኖረኝ አልፈልግም። እኔን እንዲያቀኝ ስለሆነ የምፈልገው በዛ ውስጥ ደግሞ የሚያቀኝ እኔን ሆኜ ስኖር ነው። ስለዚህ ሰዎች ጋር ሲሄድ ማልጨናነቀው እኔን ስለምሆን ነው መሰለኝ። በቃ ከጠላኝ ጠላኛለ ከወደድከኝ ተወደኛለ። ሌላ ካራክተር ለመፍጠር ስትሞክር እየሰደብኩ አይደለም ግን እያስገባውልህ ነው ግን እሺ። ሌላ ካራክተር ለመፍጠር ስትሞክር እከሌ የሚመቸው ካራክተር ይሄ ሆነ እንዴ እና ይሄን ልሞክር ብለህ በመታሰብበት ሰዓት ነው ታዋቂነት ትዝም ይደ። ራስህን በመኖር ውስጥ ግን አይ ቲንክ ራስህን አትኖር በቃ ተጠቅሞሽ ጎድቶሽ አቃል የምታስታውሻቸው ሞመንቶች አሉ? አው አሁን እንደዚህ የሚያስብ ሰው አለ? እንደ ታዋቂ ለምንድነው ግን ታዋቂ አይደለሽ እንዴ? እንደ ታዋቂ ሰው ለምን አክታታረጊኝ? ታዋቂ ሰው እንዴት ናት የሚያረጋው? አላቀም እኔ ነኝ ነኝ እኔ እንደ እኔ ነው እንጂ እንደ ታዋቂ ማነው ማለት የየትኛው ካራክተር ነው የምጫወተው? ታዋቂ አይደለሽ እንዴ? እንደ ታዋቂ ሚኒስት ሲባል የምጫወተው ካራክተር አላቀም። በቃ ሰው እኔ ነኝ ያለሁት እኔ ነው የምታየው። እንደዛ ግን ጀጅ የሚያደርግ ሰው አለ። ኦ ሰውን ለታውቂ አይደለም ራሷን የምታየው ብሎ እንደመጥፎ የሚያየው ሰው አለ። እሱ ራሱ ለሰዎች ተጨንቆ የሚኖር ሰው ሊሆን ይችላል። አይ ቲንክ ያ ሰው እንደዛ ስለሆነ ሊሆን ይችላል አንተን የሚያስጨንቀ እዛው ራስህን ይችላል። ኖር እኔ ግን እንደኔ ነው የምኖረው። የሚያስጨንቁ ነገሮች ይኖራሉ፣ የሚያናዱ ምናምን ነገሮች ያጋጥማሉ። ይሄ እንደ ታዋቂ አሁን ሰዓት ኖር ስትቀር እንደ ታዋቂ አለመሆን ደግሞ የሚጠቅመው የሚጎዳው ይሄ ነው። የሚጠቅመው ደግሞ በጣም ብዙ ሰው ደስ ነው የሚለው፣ ወይ እንደዚህ አትመስኝም ነበር እኮ አታካብጂም፣ ማለት ቀለል ያልሽ ሰው ነች እና በጣም ነው ደስ የምትዩ ምናምን የሚል ሰው ደግሞ አለ። እሱ ደስ የሚለው ፓርት ነው። ራስህን ሆነ ከዛ ሰው ሲወድልህ ደስ ይላል። አይ ቲንክ ይሄ ነው ያለው። አይ ነው ያን የታስታውሽ ከሆነ ራሱ በጭስ ተደብቄ ልንሰራ በምናጠና ጊዜ ላይ 6 ኪሎ አንድ ሲኒማ ቤት ነበረ። እዛ ሲኒማ ቤት ውስጥ ነበረ የምናጠናው እና በመሐከል ሻይ ምናምን ወር ውሃ ስንፈልግ እታች ሬስቶራንት አለና ወደ ሬስቶራንቱ ለመውጣት በር ስንከፍት ሲኒማ ቤቱ ጋር የተሰለፈ ሰው ካየ ሁሉ ሰው ደንግጦ አይ ማናም ብሎ ሲመለስ ምንድነው የምፈልጉት? እኔ እጄ አመጣለሁ ትያለሽ። እና ራስሽ ታዋቂ መሆንሽ ትዝ አይልሽም? ከዛ ዘመን ጀምሮ ስላየሁት ነው ይሄ ፐርሰናሊቲሽ። ከዛ በጣም አንድ የሚያስቀኝ ነገር አቅልሎ መኖር የሚባለውን ነገር አብረን በመስራት ሂደት ውስጥ እንግዲህ መስመሮቻችንን እንዳንተላለፍ ምናምን አልኩኝ ካስታወሽ። ሁላችንም የየራሳችንን ደካማና ጠንካራ ጎኖቻችንን እናውራ ሲባል አልሽን፣ እኔ የሰው ውሃ እያነሳው ልጠጣ እችላለሁ በሌላ እንዳታዩብኝ እንደ አሁንም አለ ወይ ልልሽ ነው እኮ። እየጠጣሽ ለማንኛውም የራስሽን ውሃ እየጠጣሽ አላ አሁንም የሰው ውሃ ድንገት ዝም ብለሽ ብድግ አድርገሽ ዝም ብዬ ነው የምጠጣው። እና በጣም ጓደኞች ምናምን ይቆጡኛል። ልክ ግን አይደለም። በነገራችን ላይ በተለይ አሁን ያኔ ጥሩ ዘመን ስለነበረ ነው። አሁን በተለይ ችግር ነው። እንደውም የሰው ውሃ መጠጣት የሰውን ዝም ብዬ ፊት ለፊት ያገኙት ምናምን ነው የምጠጣው። እና አንዳንዱ ደስ የማይለው ሰው አለ። ጭራሽ የሚደብረው ሰው ሊኖር ይችላል። በቃ የእሱ ውሃ እንዲጠጣበት ወይ የእሱ ቃ እንደሚነሳበት የማይፈልግ ሰው ይኖራል። ለዛ ስቤ ይመስለኛል ያልሽው እንደዛ አለ እኮ። በተለይ ድሮ ሰዎች የራሳቸው ብርጭቆ ተዚህ ውስጥ የሚያወጡት እኔን እዚህ ላይ ቀዱልኛ። አዎ እንደዚህ አይነት ሰው አይደለሁም፣ በጣም ኬርለስ ነኝ። ስለዚህ ውሃችሁ የምትጠጣ እንዳትቀየሙ እንዳትቀየሙ። የሰይጣን ጆሮ ይደፈንና ከምትወጃቸው ሰዎች ብትለያይ የቅርብ ሰዎችሽ፣ ወዳጆችሽ፣ ጓደኞችሽ ምንሽን የሚያስቡ ይመስልሻል? እኔ ትቼ የማልፈው ነገር ይሄ ነው ብለሽ የምታስቢው
ከሞያ ውጪ ከሞያ ውጪ ሞያው ሊያበርከተሽ የምታልፊ ያው አድናቂዎችሽ ጋር የሚቀር ነገር ነው። ግን የቅርብ ሰዎችሽ ሰላም እኮ እንዲህ ነበርች ብለው የሚያስቡት ምን ይሽል ይመስልሽ? የሰይጣን ጆሮ ይደፈንና በተለምዶ አባባል አይቲንክ እንዴት ነው አላቀም ይከብዳላ እንደዚህ ያስባሉ ብሎ ማውራት ሜቢ ደሞ እንደዛ ባያስቡ አንቺ የሚመስልሽ ልዩነቱ እኮ እሱ ነው። አንቺ ስለራስሽ የምታስቢውና ሰው ስለአንቺ የሚያስበው ይለያያል። ግን አንቺ የሚመስልሽ ነው ጥያቄ። አይ ቲንክ በተደጋጋሚ የሚሉኝ ነገር ራስሽን ነሽ ማን በተደጋጋሚ ከሚሉኝ ለራሴ ከሚነግሩኝ ነው የምትነሹ እንደሳም ይችላል። ራስሽ ራስሽ ነሽ ላይክ አታስመስይም ማለት ነው አይደል? አታስመስይም አይ ቲንክ ያ ይመስለኛል። ራሳቸው ቢያወሩት ይሻላል። ይሄ በተደጋጋሚ የሚሉኝ ይሄን ነው። ራሳ እነሱማ ቢጠይቁ የሚሉት ነገር ነው እሱ። አንቺ ግን የሚመስልሽ እኔ ይሄ ነገር ይጥሩ ነው በወዳጅ በዘመዶቼ ልብ ውስጥ ትቼ ማለፍ የምፈልገው እውነት ይሄ ነው የምትዩ ነገር እኮ ነው። ሮዞ ራስሽ ነው የምትሉ ራሴን ስለምኖር አንድ ብሎ ሊያስቡ ይችላሉ። ለሰው በፍጹም መጥፎ ነገር ማላስብ ሰው ነኝ። ኢቭን በጣም በትሎሻል እኮ ከሌ ያሉ ኢትስ ኦኬ ለራሱ ይዘን ነው የምለው። ለራሱ ይዘን ምክንያቱም ክፋት አት ኤንድ ኦፍ ዘ ዴይ አንተን ነው የሚጎዳው ክፉ ሰው ላይ ነው እንጂ ተበዳይ መሆን ጥሩ ነው ደስ ይላል። እናቴ እንደዛ ትላለች ከምትወዲ ተበዳይ ሆኝ ትለኛለች። ተበዳይ መበደል እንጀራ ነው የሚያመጣው ትለኛለች። እና ኖርማሊ እንደዛ ነኝ። ኢቭን መጥፎ ነገር አድርጎሻል ብሎ የሚያስቡት ሰው ኢትስ ኦኬ ለራሱ ይዘን ነው የምላቸው። እና እሱ ሊኖር ይችላል ሊሉ ይችላሉ። እያሰብኩት እንዴት ኤዲት እንደሚደረግ ስሞት ክፉ ክፉ ዘፈናለች ቀጭን ምትለው እሷ ተደርጋ ይሄ ይመስለኛል። አላቅም እኔም አስበው ነው ይሄ ሜይ ቢ እነሱ ደግሞ ቢያስቡት ሌላ ሊሆን ይችላል። ሮሚን አነሳሻት እናትሽን። አትበድ ሰው ተበዳይ ብትሆኝ ይሻላል የሚል ነገር አነሳሽ። ሁላችንም ስለ ወላጆቻችን ስናስብ በህይወት ቢኖሩም ባይኖሩም እናቴ እኮ እንዲህ ትል ነበር፣ አባቴ እንዲህ መክረኝ ነበር የምንላቸው ጉዳዮች አሉ። አንቺ እንግዲህ በሮሚ እጅ ነው ያደግሽው፣ በእናትሽ እጅ ማለት ነው። ከዚህ ቀደም አንድ ቪዲዮም ስንሰራ ስለ እናትሽ እያወራሽ በጣም አልቅሰሽ ነበር እና በጣም ቅርብ ናችሁ። ከዛ በመነሳት እኔ በመኖር ሂደት ውስጥ ሮሚ ወይም እናቴ ሮማን አስተማረችኝ ብለሽ የምታስቢው ትልቁ የህይወት እውነት የትኛው ነው? እና ደግሞ ህይወትሽ ላይ የጠቀመሽ እውነት ለመናገር እናቴ እንደዚህ ቁጭ አድርጋ የምትመክር ምናምን ሰው አይደለች። እየኖረች የምታስተምር ሰው ናት። እሱ ራሱ አንድ ነገር ነው። እኔም እሱ ነገር አለብኝ ብዬ አስባለሁኝ። ሌላው ግን ትልቁ ነገር በህይወቴ ውስጥ ያስተማረችኝ አሁን ላይ ሆኜ ደግሞ ሳስበው ሳድግ ምናምን በደንብ እውነቷን እኮ ነው ብዬ ማሰብ የጀመርኩት ነገር በሰው ተራ ተደሰች የሚለው ነው። የአንቺን ተራ ቅርብ የሚያደርግልሽ በሰው ተራ ደስ ሲልሽ ነው። የሰው መልካም ነገር አንድ ሰው መልካም ነገር ሲያጋጥመው ካልተደሰትሽ የአንቺ ደስታ እየራቀ ነው የሚመጣው፣ ወይ ደግሞ አንቺ የምትደሰችበት ነገር እየራቀ ነው የሚሄደው። የአንቺ ተራ ቶሎ አይመጣም። መልካም ነገር ባሰብሽ ቁጥር፣ ስለ ሰዎች ጥሩ ባሰብሽ ቁጥር፣ በእነሱ ደስተኛ በሆንሽ ቁጥር፣ ባገኙት ነገር እሰይ እንኳን አገኘች፣ እሰይ እንኳን አረገላት፣ እንኳን ሆነላት ማለት እሱ የራሷ ነው። አንዳንዴ ላይክ ጥያቄ ሊነሳብ ይችላል። ለምን እኔ እንደዚህ አልሆንኩም? እንትና ለምን እንደዚህ ሆነች? እኔ ላይ ለምን አልመጣም? እኔ ጋር ለምን አልሆነም? የሚባል ነገር እና የሚል ስሜት ሊመጣ ይችላል እንደ ሰው።
ያንተ ጊዜ አለ ሁላችንም የኛ ጊዜ የራሳችን የሆነ ጊዜ አለ እግዚአብሔር የሚያመጣው ጊዜ አለ እሱን በትግስት መጠበቅ ነው ሁሌም የምጸልየው ነገር ምን እንደሆነ ታውቃለህ የኔ ተራስኪ ድረስ የምጠብቅበት ትግስት ስጠኝ የምጠብቅበት መልካምነት ስጠኝ በሮማን ልክ እንደምትለኝ በሰዎች እየተደሰትኩ እንድጠብቅ ትግስቱንና ማስተዋሉን ጥበቡን ስጠኝ ነው ሁሌ ጸሎቴ ራሴን በሰው ደስታ አዝኜ ያገኘው ቀን ነው በቃ ራሴን ምጠላው በጣም ምጠላው ነገር ነው ጓደኞቼ ላይ የሚሆን ማቃቸው ሰው ማንኛውም ማቀው ሰው ላይ ጥሩ ሲሆን ደስ ይለኛል በቃ እሱ አስተምራኛለች እንዳቀው ብቻ አይደለም እንድኖረው ማርጋኛለች እና በህይወቴ ውስጥ ምንም አይነት በረከት ባገኝ በዚህ ምክር ምክንያቱም ህይወቴ ላይ በጣም ብዙ ነገሮች ቅርብ ናቸው ለቶሎ ነው የሚሆኑልኝ እና ያ ነገር ነው ብዬ ስለማስብ ነው እና ህይወቴ ላይ በጣም ትልቅ ነገር አድርጓል ያ ምክር በጣም ደስ የሚል ነው ትልቅ አባባል ነው ፎቶና ጨዋታ ሜካፕ ራስሽ ነሽ የምትሰሪው? አዎ ኖርማል አዎ እንዴት ለመድሽ እኔ ታስተውሽ ከሆነ መጀመሪያ አሜሪካን ሀገር ደርሼ ስመጣ ከአመታት በፊት የጠየቅኩሽ ከመቼ ወዲህ ነው አንቺ ሜካፕ ተጠቃሚ ሆንሽ ምናምን ብዬ ጠየቅኩሽ ታስተውሻለሽ ያው ስናውቅሽም እንደው ለጫወታ ብለን ሰላም ወንድማችን ስንል ኢቭን ብዙ ነገርሽ እንደወንድ ነበር ምግብ ማቅረቡም ላይ ምናምኑም ላይ እናዚዛ ሲረባረቡ አንቺ ከኛ ጋር ነበር የምትቀመጪው ኖርማል እንደወንዶቹ ቁጭ ብለሽ ምግቡ ሲደርስ መመገብ ምናምን ነውና በዛ ምክንያት ነው እንደቀልድ ሰላም ወንድማችን ያልንሽ የነበረው ታስተውሻለሽ የዛኑ ያህል ኢቭን ለሜካፕም ለብዙ ነገር እንደ ሴቶቹ ቀርባል ነበርሽ ብዙ አትጠቀሚ ምንም እንደውም ምንም በሚባል ደረጃ ሜካፕ አትጠቀሚ ነበር አሁንም ኮ ፊልም ላይ አልጠቀም አሁን ካራክተሯ ካልፈለገች ላይክ ፕሮቴክት ለማድረግ ፊቴን ቆዳይን ሰንስክሪን ምናምን ቀባለው እንጂ አሁን ለፊልም ሲሆን አልቀባም ማለት መቀባት ከሌለባት ካራክተሯ መቀባት ካለባት ግዴታ ካራክተሯ ምላኝ ማደርገው ለፐርሰናል ለራሴ ግን በጣም ነው ሙዶ ሜካፕ ካመረሽ አዎ ላይክ ዩቲዩብ ላይ ምናምን አሁን በቃ ይሄ ያኔ ልጅነት ነው ሊሆን ይችላል እንጂ ወዳለው ሜካፕ ቪዲዮዎች አለው ዩቲዩብ ላይ ምናምን ከዛ በቃ ፊቴ ላይ ያረኩኝ ስመጣ እጂ ይፍታታለክ ለጊዜው ባረክ ቁጥር ኢንጆይ ነው ማረው በቃ ይሄ ሜካፕ ልቀባ ነው አሁን ወዳንተ ስመጣ ይሄ ቁጭ ብለሽ ሰዓት እንትኑ ምናምን ይያል በደም ነው እንደውም መታጠቡ ምናምን በኋላ ምን እንደምታጠብ ሳቅ ነው እንዴ በጣም ነው ኢንጆይ ማረው ሜካፕ መቀባ ኦ ሚገርም ነው በፊት ስለማውቀሽ ነው ጭራሽ ማትጠቀሟልሽ ድንገት ነው ሳገኘሽ ደሞ በደም በሜካፕ ተሰርታ የምትወጣ ልጅ ሆነሽ የለወጠሽ ነገር አለ የምታውቂ እንዳልሽው ያን ልጅነት ማለፍ ነው ወይስ እኔ እንጃ በቃ አስፈልጊ ነው ብለሽ ማመን ጀመርሽ እኔ አስፈልጊ ነው ያምናል ኦኬ ማ ብዙ ሰው ላይ ቀበለው ወይ አከራካሪ ጉዳይ ነው ግን እንደራሴ አስፈልጊ ነው ያስፈልጎ ተለ አርቲስት ስትሆንም አሪፍ ውበት እስከጨመረ ድረስ አዎ ያው ራስን የሚቀይር ማለት በጣም መሆን የለበትም እዛው ባለበት የራስን መልክ በሚያጎላ የሚቀይር ሳይሆን የሚያጎላ አይነት ነገር ተጠቅመ አንዳንዴ ግን የሚያስቁ ነገሮች ይገጥሙናል ስናይ ማነችች እንትናን መሰለች እንትና አንዳንዴ ፈልገሽ የምታገኛቸው ሰዎች አሉ እንዳልሽም ቅይር የሚያረግ ሜካፕ የሚጠቀሙ ሰዎች አሉ
ራስ ሲሆን አይደለም ፊትስ ራስሽን ሜካፕ አርቲስት ሲሰራ በጣም ሄቪ የሆነ ሜካፕ ነው የሚጠቀሙት በጣም ሜካፕ አርቲስቶች አሁን ሳድግ የሰርግ ሜካፕ የምናምን ይለያያል አሁን ይሄ ናቹራል ነው ቢሊቭ ነው የተቀባውት ኖ ሜካፕ ሶ ይሄኛው ኖ ሜካፕ ሜካፕ ሊሆን ፈልጌ ነው የተቀባውት አይ ቲንክ ሆኗል ይያስባለሁ ከዛ ሜካፕ ሜካፕ የሚባል ደግሞ አለ ሄቪ የሆነ በቃ ይሄ በደንብ ሁሉንም ነገር እንትን ፋውንዴሽኑ በስቶ ምናምን አሁን እሱ አሉ እንትን አሉት ከዛ አሁን ለዛ ነው በራሴ መስራት የጀመርኩት ምናምን የሜካፕ አርቲስቶች ትንሽ ስለሚከብደኝ ፊቴ ላይ ከሌላ ሰው ነው ያረጋ ግን ደግሞ በየቀኑ ልጠቀም ብትችም ደግሞ ሌሎች ሜካፕ አርቲስቶች ልጠቀም ብትይ አይመችም ኪስም ይጎዳ ክፍያውም ብዙ ነው አይደል የሜካፕ እግዚአብሔር መስከኛ ታዋቂ በመሆናችን ከምናገኛቸው ጥቅሞች አንዱ ነው አንከፍልም በሳሩ ይሰራል ማንኛውም ተመልካቾቻችን ከሰላም ተስፋዬ ከወዳጄ ከጓደኛዬ ሰላም ተስፋዬ ጋር ያደረግን ያለነው ቆይታ አሁንም እንደቀጠለ ነው ፎቶና ጨዋታ ከፍጹም አስፋው ጋር ብለን የጀመርነው ፕሮግራማችን ነው ከኚህ መሳሰሉ ወዳጆቻችን ጋር እየተጫወተን ፎቶም እየተነሳን ፕሮግራማችንን እናስኬዳለን ያነሳነውን ፎቶ እንግዲህ የምናቀርባቸው እንግዶች የራሳቸው ሶሻል ሚዲያ ካላቸው በሶሻል ሚዲያቸው ሊጠቀሙት የሚችሉት ፎቶ ካገኙ ይወስዳሉ ከዛ በተረፈ ግን እኔ ማነሳቸውን መፈልጋቸው ምክንያቴ ላስዘጋጅ ያሰብኩት መጽሔት አለ ፎቶ ማጋዚን ለሱ ነው እንግዲህ እነን ፕሮግራም እየሰራሁ የምገኘው ማንኛውም እየተጫወተን ጓዴ እንዴት ነው ደብሮሻል ስታሁን ባለው ሁኔታ አልደብረኝም አልከፋሽም አልከፋኝም ደስ ብሎኛል ደስ ብዬ ነው የያዘው ምን ብዬ ብዙ ኢንተርቪው ላይ መቅረብ ማውዱ የኪነ ጥበብ ሙያተኞች አሉ ሁላችንም አብዛኛው ኢንተርቪው ሲባል አንፈልግም ይጨንቀናል በተለይ በዚህ ዘመን በሶሻል ሚዲያ ዘመን እምታወሪው ትንሽ ተቆርጣ ባልፈለግሽው መንገድ እየሄደ የምትቸገሪበት አጋጣሚ ይኖራል እንደዛ አይነት ነገር ገጥሞሽ ያውቃል ያወራሽው ነገር አንቺ ባልጠበቅሽው መንገድ ተመንዝሮ ተዘርዝሮ ተብራርቶ የማይሆን ነገር ውስጥ ከቶሽ ያውቃል እንደዛ ገጥሞኝ አይቅም ያጋጠማቸው አርቲስቶች አሉ በጣም ብዙ እንደልከው በጣም ብዙ ታዋቂ ሰዎች አርቲስቶች ምናምን ተቆርጦ በሌላ ተተርጉሞ ምናምን ምን ይሄ የተለመደ ነገር ይደረጋል እኔ በዛ መንገድ እንኳን አልገጠመኝም ግን ለሌላ ማስተዋቂያ የተሰራ ግን ለሆነ የፖለቲካ አጀንዳ ተጠቅመውበታል ለኮቪድ የተሰራ ቪዲዮ ቆራርጠው ለፖለቲካ እንደሆነ አርገው ቪዲዮ ሰርተው ለቀው ያቃሉ ታመጫለሽ አዎ ሰው ደግሞ ያንን ነገር ሰው ምን ማድረግ ይችላል አሁን ለምሳሌ የኮቪዱ ማስተዋቂያ ብዙ አላየው ብዙ ጋር አልተዳረሰም በአጋጣሚ የፖለቲካው ላይ ሆኖ ተደርጎ ሲሰራ ብዙ ጋር ደረሰ ሰው ምንም ማድረግ አይችልም ያንን ማስተዋቂያ ያቀው በሰውን ያልፈርድም በሚሰራው በሚያረጋው ሰውዬ ነው የሚፈርደው አንዳንዴ እንደዚህ አይነት ነገሮች ያጋጥማሉ ግን ያው መጨረሻ ላይ የምታወቁ ስለማይቀር ይታወቃል እንጂ እንደዚህ አይነት ነገሮች ያጋጥማሉ አዎ እየጠጣሽ ውሃ ጥሩ ነገር ጁስ እንዳቀረ ውሃ ነው ብዙ ጊዜ ውሃ ስንጠቀም ታቂያለሽ አይደል ቀረጻ ላይ እቺ ነገር ትላጣለሽ አይደል ያው ስፖንሰር ማስተዋቂያ እንዳይሰራ ጥሩም መጥፎም ሳይድ አለ መሰለኝ አይደል አንዳንዴ ላይክ የምታወራው ቶፒክ
ማሁን ከሆነ ሰዎችም ላይፈልጉት ይችላል። ኦ የፕሮዳክቱ ባለቤቶች ማለት ነው። ቶፒኩ ምታወራው ሐሳብ ማሁን ከሆነ ሰው የሚያስቆጣ ምናም ከሆነ ለምሳሌ እንትን ስፖንሰር አርጓቸዋል እነሱ እንደዚህ አይነት ቦታ እንዴት ምናምን ሊባል ይችላል። ከዛ አንፃር ከባድ ነው። በነገራችን ላይ ስፖንሰር አላር ማን ነው ይሄ ደጋውሃ? እዚህ ጋር መጥተው ነው ያየነው እንጂ ማንንም ስፖንሰር አርጎን አይደለም። ነገር ግን ያው ከጠጣ ነው አይቀር ለምን ክፉ እንሆናለን? ለምን እንልጠዋለን? እና መልካም ነገር ስለሆነ ይወራን ያለነው መልካም ነገር ነው። መልካም ነገር ደግሞ ከውሃ ጥሩ እነርሶ ደግሞ ያለ ክፍያ ማስተዋቂያ አይሰሩም እነርሶ። አረ በዛ አይደል የምንኖር እንጀራችንን እንደምን መተዳደሪያችን። እስቲ እናውራ። ያው ፊት ለፊት አለ እዚህ ጋር ለምሳሌ ስልክሽ ይሄ የእንትን ነው የዘይቴ ነው ይባላል። ሞር ሙዚቃ ላይ ፎከስ ያደረገ እንትን ነው ስልክ ነው። ምን ማለት ነው ሞር ሙዚቃ? አሁን ለምሳሌ ካሜራ ላይ ፎከስ ያደረገ ስልክ አለ እንደዛ እንደ ማለት ነው። ላይክ አሁን ይሄ ደግሞ ሞር ሙዚቃ ለመስማት የሚሆን ነው። እንትን ድምጹም ከ600 በላይ ይሄዳል። ስለዚህ ያለ ሄድፎን በሙዚቃ ከፍተሽ በዚህ ብትሰሚ እንደ ኖርማል ስፒከር ያገለግላል ነው እንደዛ እንደ ማለት ነው። የተከፈለሽ አንቺ ማስረዳው ነው ምን ቤት እንደዛ እንደ ማለት ነው። ናይስ ናይስ። እንደውም እሱን ይዘን የሆነ ነገር አጫውታለሁ ብለሽኝ ነበር። ምን ማለት ነው እንግዲህ አሁን የሰጠሽኝ የብራንድ አምባሳደር ኮንሽባቸው ምርቶች መሐከል አንዱ የሆነው እንደነው ኑቢያ ዘድቲ ነው ስልኩ። ሶ ይሄ ስፔሲፊካሊ ይሄ ስልክ ተሰራው ለምንድን ነው ያልሽ? ፎከስ ያደረገው ከ100 በላይ ማለት ነው። ከ600 ድምጽ መጨመር ይችላል። ኖርማል ስልክ 100 ድረስ ነው። ይሄ 600 ድረስ ከፍ አድርገሽ በዚህ ስፒከር መጠቀም ትችያለሽ ነው። በስፒከሩ መጠቀም ትችላለህ። በሄድፎንም የዛን ያህል ከፍ ያለ ድምጽ ይዞ ይመጣል። አሁን ምን እንድናደርግ ነው? ሶ ዘፈኑን ትከፍታለህ። አንተ የምትፈልገው ቃል ትናገራለህ። ሶ ቃሉ ነው ማለት ነው። ዘፈኑ ተከፍቶ የአፌን እንቅስቃሴ በማየት ብቻ ይህን ስታደርጊ ድምፁ ከፍ ያለ ስለሆነ መስማት አትችም ምንም ስለማይሰማ። ጥሩ። እሺ ይኸው ሰው ቀረጻችንን ጨርሰናል እንሂድ ማለት ነው። እንደምትሰሚ እንደማትሰሚ ለማረጋገጥ ነው። ቆይ ጨምሬያለሁ። እሺ ድምጹ 600 ድረስ ይሄዳል ነው? 600 ድረስ እናረጋለን። እሺ ቆንጆ ነኝ። እኔ በጣም ቆንጆ ነኝ። ቆንጆ ነኝ። እሺ እሺ ያስተዋቃል በጣም እየጮሽብን እናቴ እየጮሽብን። እሺ ፉንጋነሽ አ ፉንጋነሽ ምን ፉንጋነሽ ፉንጋነሽ ፉራሽ ምን ነው ፉራሽ? ፉንጋነሽ ፉገራሽ ፉንጋነሽ ፉንጋነሽ። እሺ እየሰማሽ ነው መሰለኝ በሚል ጥርጣሬ ድምጹን ከፍ አረጋለሁ። እሺ እሺ ቃላት ንገሩኝ። አ ቆይ ይል እ እሺ እስገብ ቃል እየተዋስኩ ነው። ቆይ እሺ እየሄድሽ እየሄድሽ ሂጂ እየሄድሽ አ እየሄድሽ ምንድን ነይ እየሄድሽ ሴት እየሄድሽ እየሄድሽ አው እሺ ሌላ በጭስ ተደብቄ
በጭስ ተደብቂ አ በጭስ ተደብቂ መጥቼ ነበር በጭስ ተደብቂ አ በጭስ ተደብቂ መጥቼ ነበር አዎ በጭስ ተደብ አይደለም ጮሽብን በጭስ ተደብቂ በጭስ ተደብቂ ቤትሽ ብዬ ዘፈኑ ላይ ከዘፈኑ ላይ ነው የምትሰሚው በጭስ ተደብቂ በጭስ ተደብቂ በጊዜ ነይ በጭስ ተደብቂ በጭስ ተደብቂ የስ ሸካል አለቀ አዎ አለቀ በጣም ነው የሚገርም ጮሃል በጣም እንዴ ቦሌ በጣም ነው የሚገርም ስለዚህ አሁን ይሄ ስልክ ማለት 600% ካፍ አድርገሽ ያ ጆሮ ታምቡሪሽን መበጠስ ትቻለሽ ነው ለነገሩ ስፒከር ምናምን ለሌለው ሰው በአብዛኛው እንደዚህ አርገሽ ሙዚቃ ከፍተሽ ስልክንም እንትንም ለመጠቀም በጣም አሪፍ ነው ግን በጣም ያምራል ካለርፉል ነው ያ ካለርፉል ለሆነ የሚወድ ሰው አሪፍ አ በጣም ሁሉ ስንት ቀለም አለ ቀይ ሰማያዊ ቢጫ ነጭ ያ ያምራል አሪፍ ነው ካቨር ያለው ነው የሚመስለው የራሱ ካቨር የራሱ ካቨር ነው ሲሰራም ይሄ ነው ለዛ ነው በጣም አሪፍ ስንት ከፈሉሽ? አሁን ሙዚቃ ጋዘ ስንት ከፈሉሽ? መናገር አለብኝ? ስንት ከፈሉሽ? መንገድ ላይ ያ ስንት ማጅራትሽ እንዳይመታ ነው? ጥሩ ከፍለውሻል ግን መሰለኝ። አዎ ቆንጆ ነው በጣም ቆንጆ ነው የማስተዋቂያው እንትን በጣም ያደገ ነው። ምን ጎበዝ ነኝ ስጮ ጎበዝ ላስተዋውቅላችሁ ዜድ ቲዎች እንዴ? እንትን ባለ ቀለም ህልሞች ላይ ሴት ነው ምን ፈልገው ይሉታል ሴት አክትረስ ተፈልጎ ሲመለመል መጣ ወንድ አብሮ አሌክስ ቃጫጫው ነበር የሰራት እሷን ፓርት እና ሴት ነው እኮ ምን ፈልገው ሲል እኔ ጺሜን ስላጭ እህቴን ነው መመስለው ሴት ከፈለጋችሁ እኔም በጣም ኪዩት ነኝ ስላጭ ጺሜን ልበል ብዬ ነው በዛው አይ ሴት ብዙ ግን ለወንድ የለም አረ ብዙ የወንድ አክተሮች የብራንድ አምባሳደር ምናምን በጣም የተወሰኑ ካልሆኑ በስተቀር ብዙ የለም ሴቶች ጋር ግን አብዛኛዎቹ አክትረሶች ቢያንስ አንድ የአንድ ድርጅት አምባሳደር ናቸው ብዙዎቹ ሴቶች አረ አዎ እኔ እንጃ ለምን እንደሆነ አላቅም ግን ሲመስለኝ ብዙ ወንዶች ሶሻል ሚዲያ ላይ እንደ ሴት አክቲቭ አይደሉም እና ሰው ደግሞ ካምፓኒዎች አክቲቭ የሆነ ሰው ምናምን በጣም የማይጠፋ ሶሻል ሚዲያ ላይ ቶሎ አፕግሬድ የሚያደርግ ምናምን ሰው መሆን አለበት አፕግሬድ አይባልም ቶሎ አፕዴት የሚያደርግ ቶሎ አፕዴት የሚያደርግ ሰው ምናምን ያስፈልጋል ያ ወደን አይደለም በየቀን ፎቶ ምን ለቀባችሁ በጣም ትክክለኛ አባባል ነው ያልሽው አሁን እኔ ለምሳሌ እኔ ኢንስታግራም ፔጅ የዛሬ አመት ሐምሌ 16 ቀን ለልደቴ የሆነች ቪዲዮ ፖስት አረኩ በአመቱ ሐምሌ 16 2016 ዓመተ ምህረት ላይ ነው ሌላ የልደቴን ፎቶ ፖስት ያረኩት ቶሎ ነው አፕዴት ማረገው በአመት አንዴ እውነት ነው ብዙ አናረግ ለሁሉም ሰው ባይ ዘ ወይ ቀላል አይደለም ሶሻል ሚዲያ መጠቀም በተለይ ለወንዶች የሚከብዳቸው ወንዶች አሉ አይ ቲንክ ሶሻል ሚዲያ ሞር ለሴት ይቀላል አይደል በጣም ሴት ላይ ሲሆን ከፎቶ ጋር የተገናኘ ነገር ይሄ የምትበላው የምትጠጣው በቃ የምታሳልፈው ነገር ምናምን ስታሳይ ብዙ ጀጅ አትደረግም ሴት ስትሆን ወንድ ሲሆን ጀጅ ይደረጋል መሰለኝ አይደል በሶሻል ሚዲያ ግን አለ አጠቃቀሙ ለወንድ ደግሞ ቢሆን አለ ውልስ ምዛሉ እንዴት ሶሻል ሚዲያቸው እንዴት እንደሚጠቀም አሁን እሱ
እኛም ሀገር ብዙ እንደች አሉ ነው የሚጣቀሙ በጣም አዎ ነባ አለ በጣም ጎበዝ ነው ነቸር ያሉ ስካትናት ያሉ አሁን ስካትናት በጣም ጎበዝ ነው ሶሻል ሚዲያ ላይ ሄን ያለ የነ ኮንዱሙ ሄን ኮንዱሙ ብዙ ፎሎወር ያላቸው አዎ እንግዲህ እየቋጨን የመጨረሻ ጥያቄ እዛ ጋር ሄደን ፎቶ የተነሳን ደሞ ስለ ፎቶ ትንሽ ነገር እናወራለን ግን አሁን እንግዲህ በእድሜሽ በኖርሽበት ሂደት ውስጥ ብስለቴ የመጣው በመኖር ነው ብለሽኛል ለምሳሌ ድሮክ ማቃት ሰላምና አሁን ለውጧን ስላየው ማለት ነው በንግግር ሐሳብን በመግለጽ ውስጥ በመኖር ውስጥ ህይወት አስተማረችኝ የምትዩ ትልቁ ቁም ነገር አሁን ላይ የገባሽ ነገር ምንድን ሁሉም ነገር ያልፋል ያልፋል ሁሉም ነገር ያልፋል አሁን ያልፋል የሚለው ቃል ቀላል ይመስላል ግን እንደሚያልፍ መረዳት ህይወት ላይ ነገሮች እንደሚያልፉ መረዳትን የሚያክል ምንም ነገር የለም በህይወቴ ላይ ተማርኩት ትልቁ ነገር ሁሉም ነገር እንደሚያልፍ ነው መጥፎ ነገሩ ብቻ አይደለም ጥሩ ነገሩም ሁሉ ያልፋል አሁን ላይ ያለን ነገር መጥፎ ነገር ከባድ ጊዜም ጥሩ ነገር ማግኘት የሚባሉ ነገሮች ሁሉ የሚያልፉ ናቸው ቁጭ ብሎ አንተ ጋር ዘላለም የሚቀመጥ ነገር አይደለም በጣም የሚገርሙ ሰዎች ሆነው ሲያልፉ ያዩት ማለት የነሱ ጽኡቅና የነሱ ችሎታ ሲያልፍ አይቻለሁኝ የሚያገኙት ጥሩ ነገርም የሚደርስባቸው መጥፎ ነገርም ህይወታቸው ላይ ሲያልፍ አይቻለሁኝ እኔ ላይም ሲያልፍ አይቻለሁኝ እና እያንዳንዱ ነገር ህይወታችን ላይ የሚፈጠሩ መጥፎ ነገሮችም ጥሩ ነገሮችም እኛ ጋር ስታካርገው ስለማይቆዩ ምንድን ነው የሚባለው ቢ ሃምብል ምንም ነገር ቢመጣ ብርቅ አይደለም ጥሩም መጥፎም ብርቅ አይደለም ስለዚህ እንደሚያልፍ ተረድተን ሰዎች ጋር ያለን ግንኙነት ጥሩ መሆን አለበት ብያስባለሁ ዝናም ክብርም ስምም ሁሉም ያልፋል ውበትም ሀብትም ሀዘንም መከራም ሁሉም ያልፋል ጊዜውን ጠብቆ ነው የተማርሹ ነገር ይሄን ታዋቂ ሲኮን አሁን በአብዛኛው እንደዛ የሚሆን አይመስለውም ብዙ ሰው ዓለምን የገዛ ይመስላል አብዛኛው ሰው እንደዚህ ሙያ ውስጥ ኖረሽ ከቀናት ከወራት ከአመታት ሲያልፉ ነው የሚገባሽ አሁን በሶሻል ሚዲያ ላይ የምናያቸው ልጆች ወጥተው ለቃለ መጠይቅ ምናምን ሳያቸው አይከፋኝም ጀጅም አላረጋቸውም በዘመናቸው ይገባቸዋል ልክ አሁን እንደዚህ በውቅና ውስጥ ብዙ አመት ስትቆይ እየተረዳሹ ተመጫለሽ ጋሻቤ ኢንተርቪው ተደረገ አበባልቻ በጣም የምንወደው የምናከብረው በጣም ትልቅ የኪነ ጥበብ ሙያተኛ ነው እና ሰው ለሰው ድራማ ላይ አስተውሳለኝ ሰው ለሰው ድራማ ላይ በጣም ዝነኛ የሆነ ካራክተር አስናቀም የሚባል ካራክተር ይጫወት ነበር ታስተውሻለሽ ሰው ለሰው በጣም የሚገርም ውቅና ነበረው በዘመኑ እና አንድ ጋዜጣ ላይ ኢንተርቪው ተደርጎ አይ ቲንክ ዘ ሪፖርተር ይመስለኛል የእንግሊዝኛ ጋዜጣ ነው ብቻ እዛ ጋዜጣ ላይ እንዴት ነው ቀና ብለው ይጠይቁታል ደስ ይላል ጥሩ ነው አለ ግን አሁን ካለ ስምና ዝና አንጻር ይሄ ሰው ለሰው ድራማ ካመጣበት ስም አንጻር ሰዎች አይረብሹም በየሄድክበት አሉ ይረብሹኛል እና እንዴት ሃንድል አረከው ብለው ጠየቁት ስለማውቀው ይሄ አሁን የኔ ጊዜ ነው የኔ ጊዜ ሲያልፍ ይሄ ድራማ ሲቆምና ሌላ ድራማ ሲመጣ ሰውን እንትቶ ለባለ ጊዜው ነው እንደገና ሆም ይለው አውቀዋለሁ ስለዚህ አሁን ሃምብሎኝ አልፈዋለሁ አለ በጣም ያስደነገጠኝ አባባል ነው ብዙዎቻችን የሚያልፍ አይመስለንም ስማችን ዝናችን ክብራችን በቃ አንደኛ ይሆንን ይመስለናል እድሜ ዘመናችንን ማለት
እና የጋሻ ቢያቻ አባባል አረሳተም ይሄ አ ይሄን አንደርስታንድ ማድረግ ትልቅ መታደል ነው። አለበለዚያ ያንን ሁሌ እንዲኖር ትፈልግና ብዙ ጊዜ ስተት ነው ብዬ ማስበው የሆነ ሰው ጊዜ ሆነና በጣም በቃ ለዛ ሰው ይጮሃል እንትናይ በቃ ምናም ብሎ ብዙ የሚጮህለት ሰው ይኖራል አይደለ? ሶ በዛ ሰዓት ይሄንን አሁን የተባለው ነገር አንደርስታንድ ያላረገ ሰው ከሆነ ምን ይሆናል? ሁሌ ያንን አቴንሽን እየፈለገው ይመጣል። እንዲጠፋ አይፈልግም። ገባ? ሶ እንዲጠፋ ሳይፈልግ ሲቀር ምን ይሆናል? ሁሌ አቴንሽን ፍለጋ ተሄድና ማይሆን ነገር ስታረግ ራስ ታገኛለህ። ሶ ማይሆን ነገር ከማድረግ በጣም ያድናል። ይሄንን ነገር ከገባህ በደንብ ከተቀበልከው እንደሚያልፍ ከተቀበልከው ብዙ ማይሆን ነገር ከማድረግ ትድናለህ። ለራስህም ሰላም ይኖርሃል። አትጨነቅም ምን ልፍጠር ብለህ ምን ማለት ብዙ የሚጨነቅ ሰው ስለማቅ ነው። ሰላሙን የሚያጣ ተረሳው እንደምናምን ብሎ ሰላሙን የሚያጣ ሰው አለና በጊዜ ሳስተዋውሰው በጊዜ አጨብጭቦልህ በጊዜ ወዶ ኔክስት ለሚመጣው ጊዜ ደግሞ ላይክ ሬዲ መሆን ነው እንጂ ሁሌ አንተ እየተባልክ አትኖርም። ሁሌ ፍጹም እየተባለ አይኖርም። ሌላ ደግሞ ይመጣል። ሌላ አንተንም ይተካ ይመጣል። ስለዚህ ያንን አንደርስታንድ ማድረግ ጥሩ ነው። በተለይኛ ሙያ ውስጥ በጣም አንደርስታንድ ማድረግ አለብህ። አምብል መሆን ያልሽው ቃል በጣም ትክክለኛ ነገር ነው። ለማንኛውም ጓደኛዬ አክብረሽኝ እዚህ ስለመጣሽ በጣም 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 ከፍቶኛል። በጣም ደስ ብሎኛል። ጫወታችን አላበቃም። እዛ ጋር ደግሞ ሄደን ፎቶ እየተነሳን መቼም ሰላምን ፎቶ ማንሳት በጣም ቀላል ነገር ለፎቶጄኒክ ነሽ፣ ለፎቶ በጣም ቅርብ ነሽ። ኢንስታግራምሽን ከፍቶ ለሚያይ ሰው በጣም ብዙ ፎቶዎች ስለምትነሺ አንቺን ማስደሰትም ከባድ ይመስለኛል ራሱ አይደል? ላይክ ብዙ ፎቶዎች ስለምትነሺ ተነስተሽ ስለምታውቂ በቀላሉ አው ምናምን የምትይ አይደለሽ። ከዛ ሲቀጥል ደግሞ ሴት ነሽ፣ ሴትን ማንሳት በጣም ከባድ። የምታዩት ብዙ ነገር አለ ፎቶ ላይ። አው እኔ አሁን አሉ የሚያነሱኝ ሰዎች አሁን በጣም ብዙ የሚያነሳኝ ሚኪ የሚባል ፎቶግራፈር ነው፣ ፈትል ፒክቸርስ። አይ ቲንክ በጣም ጎበዝ ፎቶግራፈር ነው። በጣም ብዙ ትልልቅ አርቲስቶችን ያነሳ ነው። ኖርማሊም ኖርማል ሰዎችንም ያነሳል። እንትናም ቶፓዝ አቤልም ያነሳኛል። የሱም በጣም ወደዋለው አሉ። ከሚኪ ጋር ግን ሞር በጣም ላይክ ተግባብታቸው የሚገባው እኔ እንትን አይነት ሆኖ እንደዚህ ምናምን ጋር አጋጭ ዛ ያነሳኛል። በቃ ራሱን ነው የሚያመጣው። በጭንቅላቴ ላይ ያለው ነገር ይገባዋል። እና እስካሁን ድረስ ከእሱ ጋር ነው ሞር በጣም እንትን የምናደርገው። እንዳልከው ሴት ልጅን በፎቶ ማስደሰት በጣም ከባድ ነገር፣ በተለይ በስልክ ምናምን ሲሆን እንዲህ ምናምን ብሎ የሚያነሳ ሰው ምናምን ያው ሽጡጥ ብለ ጭንቅላት ሰልቆ እዚህ ጋር ትንሽ ሆነ ምናምን ይሆናል አለ። ብቻ እንትኖች ሴት ለሴት ሲሆን ደግሞ እንግባባለን። ወንድ ሲሆን ነው የምትቸገሩት። በሴት አይ ቲንክ እንግባባለን። እኔ አሁን ሴት ልጅ ሆነ ፎቶ ማንሳት ምናምን ማችልክም ወንድ ነሽ እንዴ ነው ምላት ማለት ትግባባለን። በፎቶ ላይ መነሳቱም ማንሳቱም ላይ ትግባባለን። እኔ እኮ ምንም አያስጨንቀኝም። አሁን እኮ አልጨነቅም ለራሴ ስለሆነ የማነሳው ማለት ነው። ስለዚህ እንሄድና ቆንጆ ቆንጆ ፎቶዎች እናነሳለን። እንነሳል አነሳታለሁ። ለማንኛውም ከወደደችው የተወሰነ ነገር ኢንስታግራም ላይ ትለጥፋለች። 1 ሚሊየን ሰው ያየዋል የፍጹም። ከዛ በተረፈ ደግሞ እኔም እኮ አለኝ ኢንስታግራም፣ ግን ለምንድን ነው ፕሮሞት ማታረጉት? ተከተሉት በይ። ቢከተሉ ግን ምን ያገኛሉ? አንተም እንዴ ያው ኦፍኮርስ ፖስት አድርግላቸው። አንተም ማሳየት ያለብህ ነገር፣ ማስተማር የምትፈልገው ነገር በኢንስታግራምም ይቻላል፣ በዩቱብ ብቻ ይቻላል፣ በኢንስታግራምም ማስተማር ትችላለህ። ይቻላል እና ፎሎ አድርጉ። ፍጹም አስፋው 16 ነው አይደለ? አዎ ፍጹም አስፋው 16 ይላል። 16 የተወለድኩበት ቀን ነው። ለማንኛውም ፎሎ አርጉኝ።
ተከተሉኝ ከኋላ ምንም የሚያዩት ነገር የለም ሲከተሉኝ አይ ካላረግ እንዳታረግ እሺ እንነሳ ወደ ፎቶአችን እ ፎቶና ጨዋታ ትንሽ ወደዚህ ዞር እንደሱ አርካ ሱሪያን ቺንክል ይዘሽማ አምራት ወደፊትሽ ትንሽ ጠጋ አርቂና እንደ እንድናገኝ በብሉም በቀዩም ያገኘሽው ትንሽ ዝቅ አርቂ እንደሱ እሺ አጁዝ ይያየሽ ወጭስ ወጭሱ ማለት ለሞጣ ይሄም እሺ ጓደኞቼ በጣም ኮምፕሌን የሚያረጉብሽ ባሪ ምንድ? አርፋጅ ነኝ። እኔን ጨምሮ ማለት አርፋጅ ነኝ። አይ ኮምፕሌን አድራጊ ተጠቂ ነኝ። አንዱ ተጠቂ ነኝ። አዎ እስታሁን አሁን እንኳን ባለፉት ሳምንታት ውስጥ 3 ምናምን ተቀጣጥረን 3 ተገናኝተን 3ቱንም ጊዜ አርፍደሽ የውነት ነው ደሞ ስታረፍች አልቀልድም አትቀልድ ብዙ ነገር ላይ አልቀልድም ልጅ ማለት ምንድን ነው ምክንያትሽ ማረፍበት ምክንያትም ያቀው ደስ ይለኝ ነበር በቃ የሆነ ሰዓት ላይ ሰዓት አለኝ ቢያስባለሁ ከዛ ሰዓት የለኝም ሰዓት እንትኑን ሰዓቱን ካልኩሌት ስታረጊ ትስቺዋለሽ ማለት ነው ርቀትሽን ያለሽበትን መገመቱ ብዙ በቃ ማይሳካለት ሰው ታቃለህ ሰዓት ላይ ይሁን ወይ ደግሞ አላረፍም ብዬ ማስቦ ነገር ከሆነ ቀድም ይመጣች ካላረፍኩ በሰዓቱ ምናምን ባል ነገር የለም ይጋብታይ በቃ እኔ እንጃ የሆነ ሰዓት ላይ ሰዓት ያለኝ ይመስለኛል ከዛ ደግሞ ትንሽ ብቻ ሰዓቱ ሄዷል አላቀበ ሰዓቱ ይሆንም ይሸውድሽ ራሱ አውቆ ሆን ብሎ እንድትታረክ ሌላ ነገር ስትለጥፍ ማለት አዎ እኔ አይደለም ሰዓቱ እኮ ሳይው ቀድም እንዲያል ነበር ማሁን ነው እንዲሆን አይ ይሄ ጥፋት ነው በጣም ብቻ ማይሆን ባህሪ ነው ቀድም እንጂ አስተካክለን ማከራለሁ ለማስተካከል ይታወቅሽ ነሽ እሺ በማርፈር ፊልም ላይ ግን አይደለም እንደዛ ስራ ላይ ቀረጻ ላይ ሲሆን ደግሞ አይደለሁም ማለት አዎ እንዴ በቃ ግራ ይገባሱ አዎ ስራ ላይ ሲሆን ቀረጻ ላይ ሲሆን ደግሞ እንደዛ አይደለሁም ሞር እንደውም ጓደኞቼ ላይ በቃ ስንገናኝና ምን ስራ ላይ አዎ ተመልካቾች አሁን ደግሞ የካሜራ አንግል ቀይረናል ቅድም እዛ ጋር ነበር ምናነሳው አሁን እስቲ ዙርና አሳያቸው ይሄኛው ደግሞ ዋይት ባክግራውንድ እዚህ አዳራሻችን ውስጥ በነጭ ባክግራውንድ ልናነሳት ነው ቺን ዳውን አገችሽን ትንዝቅ ነገር ይገርም ዙር በደንብ ወደኝ እንደስ ናይስ ዋው እነዚህ በጣም የሚያምሩ በጣም ያምር ናይስ
ተመልካቾቻችን እንግዲህ በጣም ሰፋ ያለ ቆይታ ነው ከሞዳት ጓደኛዬ ሰላም ተስፋዬ ጋር ያደረኩት። ይህ ፕሮግራማችን ፎቶና ጫዋታ ከፍጹም ጋር የሚል ነው። ብዙ ተጫውተናል፣ ብዙ ፎቶዎች ወስደናል። ስለዚህ ከነዛ ፎቶዎች መራርጠን ለማዘጋጀው መጽሔት የዘመኔ እንቆች በሚል ሐሳብ ላሳተም ላሰብኩት መጽሔት ፈቃደኛ ሆና ስለመጣች እግዚአብሔር አክብርልን። እኔም አመሰግናለሁ። ኑሪልኝ ጓደኛዬ። ስለጠራችሁ ኑሪልኝ። ወለጂ ክበጂ። አሜን። በስኬት ጎዳና ጣራ ነኪ፣ ጣራ ነ ጣራውን አልፈሽ ሰማይ ነኪ ብለን የጀበት ምናምን ስላለ መመረቀው መረቃት ይደርሳል። አዎ ለዛ በቅጡ አሜን ብትይሻለሽ። እሺ ተመልካቾቻችን እስካሁን አብራችሁን ስለቆያችሁ እግዚአብሔር ያክብርልን እንላለን። እናንተንም በእያላችሁበት ሰላማችሁ ይብዛ፣ ፍቅር ይብዛ፣ ያምላክ ጸጋ ይብዛላችሁ እንላለን። ሁልጊዜም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው ያስቀየምናቸውን ይቅርታ ሳንጠይቃቸው በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ በፍጹም እና በሰላም በሰላም። ለማንኛውም እንግዲህ ሰብስክራይብ ያደረጋችሁ ዝግጅቶቻችንን እንድትከታተሉ እንጋብዛለን። በድጋሚ ተሰነባብተናል። ባባይ። Perfect. ፎቶና ጨዋታ